የባቲ ከተማ አስተዳደር ፖሊስ ጽፈት ቤት ኃላፊ ዋና ኢንስፔክተር መሐመድ አሊ እንደገለጹት ከተማዋ ለአፋር ክልልና ጅቡቲ የቀረበች በመሆኗ በርካታ የህብረተሰብ ክፍሎች ለማረፊያነት ይመርጧታል። ይህን ተከትሎ የኮሮና ቫይረስ ከዕለት ዕለት በባቲ ከተማ እየተበራከተ በመሆኑ ፖሊስ ከጤና ባለሙያዎችና ከከተማ አስተዳደሩ አመራሮች እንዲሁም ጉዳዩ ከሚመለከታቸው ሌሎች አካላት ጋር በመቀናጀት ስለ ቫይረሱ አስከፊነት ግንዛቤ ከማስጨበጥ ጀምሮ ትኩረት ሰጥቶ እየሰራ እንደሚገኝ ኃላፊው ዋና ኢንስፔክተር ዶክተር መሐመድ አሊ ያስረድተዋል። መጀመሪያ ግንዛቤ ፈጠራ ስራ ለማህበረሰቡ ነው የተሰራው። በተለይ ከሌላ አካባቢ የሚመጡ ከጅቡቲ ከአፋር ክልል አካባቢ የሚመጡ የተለያዩ የህብረተሰብ ክፍሎች ቶሎ ብሎ ኳራንታይን ይደረጉና እዚህም ከከተማችን ወደ 5 ኪሎ ሜትር አካባቢ የሙቀት መለኪያ ቦታ አለን። እዛ ላይ ሁሉም እየተለካ እንዲመጣ ትራንስፖርት ማካቢ ያለውን ነገር በደንብ ቁጥጥር እንዲደረግ አቅጣጫ ተቀምጦ በዛ አቅጣጫ መሰረት ማህበረሰባችን ሰፊ የሆነ ግንዛቤ ፈጠራ ስራ ነው ከጤና ባለሙያዎች ከቀበሌ አመራሮች ከሁሉም አካል ጋር በተቀናጀ መንገድ የግንዛቤ ፈጠራውን ስራ በስፋት የተሰጠበት ሁኔታ ነው ያለው። የኮሮና ቫይረስ ወረርሽኝን ለመቆጣጠር በሚደረጉ ጥረቶች ከአጎራባች አካባቢዎችና ጅቡቲ የሚመጡ ግለሰቦችን በጊዜያዊ ማቆያ ስፍራ በማስቀመጥ እንዲመረመሩ ይደረጋል። ይሁን እንጂ በምርመራ በሚጠየቁ ሰዎች በኩል ፍቃደኝነት አለመኖሩ ነው የተገለጸው። የባቲ ከተማ ነዋሪዎች ከሌላ ስፍራ መጥተው ሳይመረመሩ የሚደበቁትን በመጠቆም ለመከላከል ስራው እገዛ ያደረጉ እንደሚገኝም ኃላፊው ገልጸዋል። ከጅቡቲም ሆነ ከሌላ ከዚሁ ከሀገራችን ካሉ ክልሎች የሚመጡ የተለያዩ የህብረተሰብ ክፍሎች በብዛት ፈቃደኛ አይደሉም ኳራንታይን ለመሆን ከተለያየ ነገር አንጻር። ይህንን ግን እኛ እንደ ጸጥታ ያለ ምንድን ነው ከጤና ባለሙያዎች ጋር በጋራ በመሆን ማህበረሰቡን ግንዛቤ ፈጥረን ራሱ ማህበረሰቡ እንዲጠቁመን ነው ያደረግነው። በዚህም ከጅቡቲ ቀጥታ ወደ ባቲ የገባ ሰው በተለያየ መንገድ ይገባሉ። በግርም በምንም የተለያዩ ኬላዎችን እያለፉ ይገባሉ። ይሄን ግን ማህበረሰቡ ጥቆማ ወደው ሲሰጠን ቶሎ ብለን ይዘን ኳራንታይን የምናስገባበት ሁኔታ ነው ያለው። እዛ አካባቢ ላይ ማህበረሰቡ ከፍተኛ ትብብር ነው እስካሁን ድረስ ባለው እንቅስቃሴ ከፍተኛ ትብብር ነው ያረጋልን ያለው። ባቲ ከተማ ከመትታወቅባቸው ነገሮች አንዱ የብዙ ብሔር ብሔረሰቦች መሰባሰቢያ የሆነውና በስፋቱ የሚታወቀው ገበያ ነው። በገበያው ውስጥም ረቀትን ለማስጠበቅ አስቸጋሪ ቢሆንም አማራጭ መፍትሄዎችን በመጠቀም በተቻለ መጠን ነዋሪዎቹ ርቀታቸውን እንዲጠብቁ ጥረት እየተደረገ ይገኛል። ገበያው ለሁለት ነው የከፈልነው። ከዚህ በፊት በኳስ ሜዳነት የሚያገለግለውን ቦታ በጊዜያዊነት ግማሽ የተለያዩ ግማሽ የገበያዎችን ከፍለን እዛ ቦታ ላይ እንዲደረገው ማድረግ ሰው ተራርቆ ግብይቱን እንዲያከናውን ነው ያደረግነው። ሰኞ ሰኞ ነው ገበያው የሚውለው። በርካታ የጸጥታ ኃይል በመመደብ ክትትል በማድረግ ቁጥጥር በማድረግ በአግባቡ ማህበረሰቡ የተለያዩ እርቀቱን ጠብቆ ግብይት እንዲያደርግ ተደርጓል ማለት ነው። የኮሮና ቫይረስን ለመከላከል በሚደረገው እንቅስቃሴ ህብረተሰቡ ራሱን በመጠበቅ አጠራጣሪ ነገሮች ላይ የሚያደርገውን ጥቆማ አጠናክሮ መቀጠል እንዳለበት ፖሊስ አሳስቧል።